መኪዳን ሰላም ዘዘወትር በግዝ ተሳል ከእግዚኦ ምድረከ አሌሉያ ይትየሳህ ልብኪ ድንግል ወይትልያል ቀርንኪ በክብር ሰማይ ዳግሚት ብኪ ድህነ ዓለም ወበወልድኪ ኮነ ሰላም ሃልየ ሃሌሉያ ሃሌሉያ የእቲ ማርያም ምነ ወእሙ ለእግዚእነ ሰአሊ በእንቲያነ ከመይማረነ ወይሳለነ ያስተሪ የሮቶ በላዕልየነ ሰራለነ ሰንበተ ለዕረፍተ ዚያነ ፍስሐ ወሰላም ለእለመነ ሰላም አብ ወወልድ ወመንፈስ ቅዱስ ወፍቅረ እግዝእትነ ማርያም ወላዲተ አምላክ ሞገሰ መስቀሉ ሀብተ ረድኤቱ ወትረ ይራቅ ማይከል ወማይከለ ኩልክሙ እግዚኦ ማረነ ክርስቶስ እግዚኦ ማረነ ክርስቶስ እግዚኦ ማረነ ክርስቶስ እግዚኦ ማረነ ክርስቶስ ኪዳን ዘነግ መስዋዕት ዘሰርክ ዘነገር ወሙ እግዚእነ ወመድኃኒነ ኢየሱስ ክርስቶስ ሳይሉ ወምሕረቱ ያሉ ምስሌነ ለዓለመ ዓለም ቅዱስ እግዚአብሔር ቅዱስ አያለ ቅዱስ ያው ዘየማውት ዘተወልደ ማር ተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሳልነ ዲበ ዕፀ መስቀል ተሳልነ ቅዱስ እንደ መጀመሪያው ነው። ዘተንሳ ሙታን አመሳልሰነት አርገ በስባት
የመጽበት ይኮንን ያዋነ ወሙታነ ተሳለነ እግዚኦ ወሙታነ ተሳለነ እግዚኦ ስብሐት ለ ለመንፈስ ቅዱስ የዚያኒ ወዘልፈኒ ወለ ዓለም ዓለም አሜን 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 ወአሜን ላይኩን ላይኩን ቅዱስ ቅዱስ ስሉስ እግዚአብሔር ያው ተሳለነ ስብሐት ለእግዚአብሔር ሁሉ ለገባርየ ኩሉ ለዘይታስተር አምላክ ነሰብ ነፍሰነ ወስብሐተ ዘነግ ንፍየኑ ለከ እግዚኦ ለጥበበ ኩሉ ኃያል ለጥበበ ኩሉ ኃያል ብዙኃ ሳይለ አምላክ ሰራሪ ኃለን ለጥበበ ኩሉ ኃያል የበሃከ እንዘም ቅድመ ዓለም ተወልደ ማብ ተወልደ ማብ ቃል ዘባሕቲቱ በቅዱሳኒሁ ሩብ በቅዱሳኒሁ ሩብ ቃል ዘባሕቲቱ በቅዱሳኒሁ ሩብ ኪያከ ዘትስየባ ስብሐታት ዘእያረ ስብሐታት ዘእያረ ምን ወእም ሰራዊተ ሊቃነ መላእክት ወእም ሰራዊተ ሊቃነ መላእክት ኪያከ ዘይተ ገብረ መድኅን ፈጣሪየ ዋ
ፈጣሪህሙ ዘያስተርኢ ንጹሕ ቅዱስ ዜናዊ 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 ዘነገረነ ጥበበ ዋተ ቅድሳቲ ጥበበ ዋተ ቅድሳቲ ወብርሃነ ዘይጠፍ አሰፎ ከነስብሃ አተ ወአኮት የጠንፍየን ወቅድሳተ ንጹሃን ብልንነ እሊያከ አግርት ወህ ኪያከ ይስየብሁ ኪያከ ንስየብ እግዚኦ አምላከ ብርሃን ወላድ የህይወት ርእሱ ላይምሮ ዋብየ ጸጋ ዘእምጸጋ ፍጹም ገባርየ ነፍስ በቋኢ ጸጋውየ መንፈስ ቅዱስ በቋኢ ጸጋውየ መንፈስ ቅዱስ መዝገበ ጥበብ ረዳኢ መምህረ ቅዱሳን ወመሰረተ ዓለም ዘይትየከብ ሰርወተ ንጹሐን ለከንሰብህ ለከንሰብህ ወልድ ዋህድ ወልድ ዋህድ ቀዳሜ በኩር ቃለ አብ ዘለኩሉ እዚአከ ጸጋ ዘወሀብ ከነ ለእለ ንጼውአከ አብ ንጹህ ዘአንቦነ ውርን ዘወቱ ጥሬት አበጻጴ ወቁንቁኔ ወቁንቁኔ እያመዝኖ ለዘበ ኩሉ ህሊና ለእለይቱ የከሉ ብከት ሁብን ዘያፈትወሙ ለመላእክት ያውጽዎ ዘያፈትወሙ ለመላእክት ያውጽዎ ለዘምቅ ለዓለም ብርሃን አካቢነ ዘይይ ማስን መዝገበ ጽልመት እንተብነ እስምረተ አቡከ አብራይ ከለነ ዛውፃእከነ ማእምቅ ውሰብ ራን ወወአብከነ ህይወተ ሞት ወወአብከነ ህይወተ ሞት ወጸጎከነም ግብርናት ግዛነ ዘበ መስቀልከ አቅረብከነ አበአቡከ መልዕልተ ሰማያት በወንጌል መራህከነ ወበነቢያት ናዘዝከነ ዘለሊከ ናዘዝከነ ዘለሊከ አቅረብከነ አምላክ አላብ አበነ እግዚኦ ለከ ለአምላክነ ንወድስ ለከ ለአምላክነ ንወድስ ከመ ወትር በዘይያረም ማኮቴት ከመ ወትር በዘይያረም አኮቴት
ኪያከ ይውየድሱ ኪያከ ነውየድስ እግዚኦ ንስየልስ ለከ ዘንተ ስባተ ማቡነ ዘንተ ስባተ ማቡነ ዘምዝለ መንግስት እከ ዘለ ዘምስለ መንግስት ከዘላለም እያሶስ ወልደ እግዚአብሔር ዘመልልተ ኩሉ ምስለ አብ ኩሉ ፍጥረት ይሴብሐከበረ አድ ወበፍራተ መንፈስ ወበብ ዘኩሉ ነፍስ ይፈርሆ ዘኩሉ ነፍስ ይፈርሆ ወኩሎሙ ነፍሳተ ጻድቃን ብከ ይጼወኑ ዛዛን ከምኔን ማይበላተው ይዛተ መናፍስት ማይበላተ ዛተ መናፍስ ዘኮንከ ነመርሶ ህይወት ሙስና ወዘኮንከ ነምጉያ የዘወጡ ተስፋ መድኃኒት ዘላለም በባህር ለይትመነደቡ ታድን ታድን ወለለ በበዱ በጸጋ ትብየውት በጸጋ ይቅርታ በጸጋ ትብየውት ወለይለበ ለዋቀይት ጽንዋን ዘምዝሊየ ወሙት የሉ ዘማይሰረሞት በታነ ዘማይሰረሞት በታነ ዘለምስኪናን ወለልህዋን ይናዝዞሙ ይናዝዞሙ ወለለጻመው በመስቀሉ ይባል ዘኩሎ ማተይመይት ወያስየስልም እኔነ ለለቦቱ ተወከልነ ዘነቢያት ዋዋርያት ዘነቢያት ዋዋርያት አይቆቱ ከበህቡ ኪያከን ውያድስ እግዚኦን ሴብሃ አክ ከመለብ ይሆነ ብከ ናይር በማህደረ ሕይወትን ዘንገብር ፈቃደከ ፈቃደከ ሀበነ ንሁር በትእዛዝከ ወኩሎ እግዚኦ በምህረትከ ወመርየትዎ እስመ እግዚአከ መንግሥት ቡሩክ እግዚኦ አምላክነ ስብሐት ስብሐት
መንፈስ ቅዱስ ቅድመ ዓለም ይእዜኒ ወዘልበኒ ለዓለም ወለ ትውልደ ትውልድ ዘይ يتركب صبوك النزمة سار لا يأمن بك فتيها كما إيمان وتكللك زيرك زيرك ما قبرتي هو ترزم ذلي وموت يهلون زيسا مامي زي يسامامي لزي برات وبرات تسلو نفس امكن مالينا كلو يامر وامكن مالينا يفتن وزين ملان سالو ዘን ፈቃዱ ወይ ሰማ ነለን በለን ወፋጀን ጽየው ዘይት ነገር ብራን ንጉሰ ሰራዊት ሰማያት ሰማየ ሰማት ማልየት ንጉሰ ሰራዊት ሰማያት ሰማይ ስባተ ማህልየት ዘሊቃነ መላእክት ወዘዲቤሆሙ ያርስ ማነ ንስለከ እግዚኦ አበነ በትውክልት ቃለ ዘይያረምን ቃለ ዘይያረምን ኪያከ ንሰብህ ኪያከ
ከነ ባርክ ወከመ ብከን ጻዋኒ እኔና አግብርቲ ከን ሲበሃከ እግዚኦኪ አከ ነስየብ እግዚኦ እግዚኦ ኢየሱስ ክርስቶስ ሰማነ ቅዱስ ለበአማን ኮኖ ሙቃለ ኮኖ ሙቃለ ለስውራን ምርኩዘ ለውራን ብርሃን ወለአንካሳን ፍኖተ ወለዘለመን ጽየሁ ዛተ ህማማት እግዚ ፈወስከ እግዚ ፈወስከ ለጽሙማን መፈወ ለሞት ዘለፎ ለሞት ዘለፎ ወለ ጽልመት ሳቀዮ ዘገብረ ብርሃነ ፀሐይ ዘይያርብ ፀሐይ ዘይያርብ ወማይጦ ዘይጠፍ ፀሐይ ዘዘልበ ያበርድ በቅዱሳን ወኩሎ ተከለ ለሰርጎ ዓለም በስምረት ቁም ገደለ ኩሎ ተረቀ ለሰብ መድኃኒተ ማጢ ያለ ነሶ ኩሎ በዘይደሉ አቅደም ካህልዮ ገባር የመላእክት አበ ኩሉ ሰርጎ ዓለም እም ሰራሪ ዓለም ርጥበብ ዋይምሮ ማብዛሃሎ እምቅድሚ ውሳለም ተፈነወ ዘህሎና ዘይይት ነስት ወዘይይት ተረጓም መንፈስ ዘይያስተር ዜናዊ ስቡ አንተ ወመንክር ስምከ ወበእንተ ዝንቱ ንና ግብርቲ ከን የድሰከ እግዚኦች ያከንው የድስ እግዚኦ ንስየድስ ለከ ዘንተ ቅዱሰ ስብሐተ ዘወሀብከ ነቢያከ ሃይማኖተ ዘይት ነሰት ወቦቱ ገበር ከለነ ንማእን ማእ ሰሪው ለሞት ዘበጠርከ ህሊና ተርጡአተ ለለ ያምኑ ብከ ህሊና ተርጡአተ ለለ ያምኑ ብከ ከመንሰብ የኩኑ አማልክተ ዘወሀብከነ በመንበ በመንፈስ ንኪድ ኩሎ ኃይሎ ለጸላኢከ መንብታ ዘይይት ፈታህ ፍቅረ ለነ አበሃውከ ገበርከ ዋረከ ማይከልየነ ስማ እግዚኦ ለኪያከ ይስሉ እግዚኦ ለዘንስለከ ይንሰ ተድ አላ በስክየት ዲበ ጸላኢነ ሃሉ ዲበ ጸላኢነ ሃሉ ዲበ ጸላኢነ ንይሉ ሀበነ ዘወትር ጸሎተነ ኒጠተ ጸላኢነ ታቀብ ስማእ ዘለዓለም ንጉስ ዘለዓለም ንጉስ ናስበና
ማረፍ እጓለ ማውታተ ወከፍ ሴሩያነ በምህረት ከአንጽ አብዳ ለውስተሞቅ አድህን ወለኩልነ ኩን ፀወነ እስመለከ እግዚኦ አምላክነ መንግስት ቡሩክ አምየን ዘሰርክ በጾመ ድጓ ናስተበቁን ዘኩሎ የዝ እግዚአብሔር አብለ እግዚ ወመዳኒነ ኢየሱስ ክርስቶስ ስመረሰየነ ተድላካይበ ውስታዝንቱ መካን ቅዱስ ንቁም ንሰብ ወንዘምር ለዘበ ኩሉ ቅዱስ ወብፁዕ እስመዚአሁ ዘኩሎ ይእዝ እግዚአብሔር አምላክነ ጸልዩ ወናስተበቋከ ንስለከ ወናስተበቋከ በከመ አቀብከ ነን ዋዕለት ዋፀከነ ካይበ ውስተ ብርሃነ ሰርክ እቀበነ በኖሃልየሊት ሶላምየ ዘይንበለ ኃጢአት ሰርከ ወልየሊተ ጸግወነ ጸግወነ ዋድነነ ብራተ ልየሊት ወይም ትካዝዘ ይወስድ ውስተጽ ለትም ሰብ አማጺ ወሃባሊ አማጺ ወሃባሊ ባል አነዛበስነ ዛበስነ ወዘተሰወረነ ገሰብ አናዚለነ እስመየር ውቅርየሰ አንተ እግዚአብሔር አምላክነ ባዱ ወልድከ ዘወቱ ለከምስሊያሁ ዘወቱ ለከምስሊያሁ ዘወቱ ለከምስሊያሁ ወምስለ ቅዱስ መንፈስ ሊጦን ዘሰኑይ ናስተበቁ ዘኩሎ የዝ እግዚአብሔር አብለ እግዚ ወመድኃኒነ ኢየሱስ ክርስቶስ እንዘነ አኩቶ እስመ አቀበነ በኖሃልየሊ እት ዋፀን እምጽልመት ውስተ ብርሃን ሙስ እና ውስተ ዘየማ
ሰማያትን እያምሮ እያምሮ ውስተ አእምሮ አማን ከማን ዋዕለትኒ በኩሉ ሰላም ወጤና ይረስየነ ናሉ ወይ ጽርዝዎ ባይለ መላእክቲሁ ስለኩሉ ግብረ በረከት ስልጣን ወጡ እግዚአብሔር አምላክ ነጸልዩ እግዚእዘ ኩሎ ትእዝ አንተ ዋዕለትኒ በኩሉ ሰላም ወጤና ረረስየነናሉ እስመ አንተ አቀብከ አንተ እግዚኦ ዘኩሎ ትእዝ መላከ ከየረ መራየ መኑ ለነ ወተሳ ሀለነ በከመ በየሳይልከ ከደምስሳ በሳነ ወኢ አሃደ ምንየነ ውፁአ ወግሁሰ ይትረሲም ወገስከ በእንታቢይ ስምከ ዘተሰም የበላይልየነ ሰራየ ኩን ለነ ወኢትድገነ አበነ ንርከም ወገሰ በቅድሜከ ወበቅድመ ክርስቶስ ወበቅድመ ክርስቶስ ወልዲከ ዘወቱ ለከ ምስሌው ምስለ ቅዱስ መንፈስ ስብሐት ወይእዜሰየኒ ወዘልበኒ ወለዓለመ ዓለም አሜን ስምከ ሕያው ስምከ ማወተ ተጎህ ዘይየድየቅ ዘፈጣሪ ዘይየደ ክም እግዚ ስሉጥ ላይ ላይ ለኩሉ አምላክ ዘይታባ ዘኪያ ከያንካዱ ኩሉ ዘበሰማይ ወዘበምድር ዘፈጠርከ ለስምከ ይሰብሑ ወያዕቁቱ አንተ ኀዚ ዓለም እግዚአብሔር አምላክ ነጸልዩ አምላክነ አምላከ ትብሥሕት ወአምላከ ሐሴት ተወቀጸ ጸሎቶሙ ለአግብርቲከ ወለአእማቲ ለጻመው ወመጹ ለጻመው ወመጡ ቤተ መቅደስከ በያድር ኃይለ ስብሐቲከ ከመ ይሳሉ ዘማቤከ
ዘቀያተ ወህይወተ ደግሎሙ አበሳሆሙ ወይትነጽር ምግባረ አጢያቶ ሙ ወተወከ ንስአዎሙ ይባ ጸሎቶሙ በቅድሜከ ከመ ማዛ ሰናይ እወ እግዚኦ አምላክነ ትርኢ ወኢታስተርኢ ማሪ ነጽር ወተመየጠነ ከመ በዝኒ ዓለም ወበዛይ መጽንስግ ወናልል ናይ ቁጥወን ሰብ ስመከ ውረ በክርስቶስ ዘወቱ ለከበል ለትሩፅ እግዚኦ ምሕረት ከበላይ ልየነ ወብርሃነ ገጽከ ላይ ለነፍስ እነ የምፃ ምሕረትከ ዘያየወነ ያስተሬሩትከ ዘያስተፍየስ አነቀበነ እግዚኦም ኩሎ እኩይ ወይም ኩሉ ስህተት ወተወ ከፈነ በከመ ነቢብከ ግበር ሰላም ሰላም ማእከልየነ ወማእከልየ ከስመ ለዘኒ ስህተ አንተ ትክል መይጦጦ መንገልየከ ወንሰግድ ለከ ውስተ አይጻዳት ከዛይ ይቱ የለቁ እስማመይ ለተሰራህነ አብየከ አንተ ተሰማነ ወትጸ ወርለነ ድካመነ ወትትየገሰነ አጢአተነ እስመ መሃሪ አንተ እግዚአብሔር አምላክነ ጸልዩ እስመ አንተ ክመ ወልደ አብየር ዘአስተርአይ ከውስተ ዓለም ከመ ትስቂ ወትጽን ጓለ መህያውከ ወሊታኒ ለገብርከ ጸግወኒ ወትረ ብለሰናያቲ ከስማንተት ውሰናያተ ለህ ሩያኒከ ወትጽጉ መድኃኒተ ለሕዝብከ ወፈቂደከ ታስተሪ አስተራይከ ወመኑ አምላክ መሃሪ ወቅዱስ ዘከማከ ወተሳለነ በከመ እመየ ሳህልከ ወበከመ ብዛ ምሕረትከ ደምስስ አበሳነ በአሐዱ ወልድ ከበል አንድ ነው። ከመታድነነ እግዚኦ ለትኪት ወንሳታ ተመንሶት ወይም ኩሎሙ ዘእኩያን ትምይንት እምየት ወይም ጽራት እንድድቆ መጻይታ ድነነ እግዚኦ አምላክነ በዛቲ ሰዓት
አት ዓለም እግዚአብሔር አምላክነ ጸልዩ ወእግዚኦ አምላክነ እስመዘ ማብየከ ውእቱ ረድኤት ወድኅነት ረድኤት ወድኅነት ወኩሎሙ ለይትመጸኑ አበዘዚያ ከመለኮት ዛንተ አዳንኮ ለዳዊት ገብርከ ኩናትኪ ቶለዳን የሊ ማበአናብስት ወለሶስና ወለሶስና ምደረበናት ላ ናነ ያዋዛር ያወሚሳኤል ንቶነሳ ዘይነድዳድነነ እግዚኦ አምላክነ እምትውሊድ ሉት ወግብትይት ወተማይፀን ነፍሰነ ወስጋነ በዘዚያከ ነፍሰነ ወስጋነ በዘዚያከ ይሩት ወእቀብ አብያተ ክርስቲያናቲከ አብያተ ክርስቲያናቲ በስራት ወበጸሎት ወበርትዕት ሃይማኖት ተሳሃለነ አምላክነ አቡነ ዘበሰማያት ይታበአነ ውስተ መንሱት አላ አድኅነነ ወባልሃነ እምኩሉ እኩይ እንተ መውኦ ለሰይጣን ምህርትምና ወእምድቀ ጥርድ አነ ንጥቀነ ይለከ ዘይንበለ ድካም ወኬት ወትረ በኩሉ ጊዜ በኩሉ ጊዜ ወበኩሉ ሰዓት ባህዱ ወልድ ከዘወቱ ለከምስሌሁ ወምስለ ቅዱስ መንፈስ አምላክነ አዚየ ኩሉ ዘይነግስ ለኩሉ ዓለም ለኩሉ ዓለም አውሁ ለእግዚእነ ኢየሱስ ክርስቶስ አዋጢሃ ለነፍስ አዋጢሃ ለነፍስ ወመፈውሰ ስጋ ዘያወር ውስተ ሲኦል ወካይበ ያርግ ዘይፌው ቅጥቃት ያለ ነስበ እንተ ኩሎሙ ዱያን ከመ ኩሎ ይፈውስ ወያንዝ ዘውቶ ስሉ
ላይለ ምህረት እግዚአብሔር አምላክነ ጸልዩ ተድያን ወእግዚኦ ለኩሉ ዓለም አውሁ ለዋህድ ወልድከ አውሁ ለዋህድ ወልድከ እግዚእነ አዊነ ዱያነ ለይ አጋንን ታውጽ ወለይ አርሃቁ ደውየ ናዝዝ ማማለ ነፍስ ሀውፅ ወኩሎ ፈውስ እስመ ትክል ወጽኑ አንተ ዘትገብር መድም መተሳለነ እግዚኦ ተሳለ ዘሰላሳ ወሰመንተ ክረምተ መጻጉዐ አህዮከ ወአልዓዛር እሙታን አንሣእከ ወለዘአዱ ለእሙ ጸጐከ ወአልዓዛር እሙታን አንሣእከ ወለዘአዱ ለእሙ ጸጐከ ወለዘንተ ደሚ ውዛ አህዮከ ወለሃማ ተብየ ትሮስ ፈጸንታ አንሣእከ ከማሁ ዲበ እሉኒ ዱያን ግበር ትምህርተ ዘሰናይ ወፈኖ ላዕሌሆሙ ነጠብጣበ ምሕረትከ እስመ ጠልእ ዘእምኀቤከ ሕይወቶሙ ውእቱ ከመ እሙንቱ ይትንሴዎሙ ይሰብሑከ ምስሌየ ነ ወናልል ስመከ ህቡረ በዋህድ ወልድከ በዋህድ ወልድከ እግዚእነ ወመድኃኒነ ኢየሱስ ክርስቶስ ዘቦቱ ለከ ምስሌሁ ወምስለ ቅዱስ መንፈስ ስብሐት ወመለኮት ወክብር ወመለኮት ወክብር የእዚያኔ
አንድ ነው ዘይ በኩለየ ወበኩሉ ለይላይ ውስተ ባህር ለይላይ ውስተ ባህር ወለይላይ ወለይላይ ውስተ አብራግ ወለይላይ ውስተ ናስተበቋከ ከመለ ኩሎ ሙታብጽ ወሙታብያት ወሙ ዘበፍሳ እንዘይትየ ስሁወ ያስተፍየስሁ ዘላዕለ ኩሉ ስልጣን ቦቱ እግዚአብሔር አምላክነ ጸልዩ ግዱ ወይ እግዚኦ ወይ እግዚኦ አምላክ ነሰለከ ከመለ ኩሉ አሙ ትኩኑ አሙ መራ ተሳለነ እግዚኦ ተሳለነ ለላይ ነግዱ ነገድ ምስሊሆሙ ወለላይ በእግር ያውሩ በእግር
ያውህ ላይላይ ይሳቁዩ ምርኋሙ ፍኖታ ጽድቅ ወላይላይ እለሃለው በነጊድ ቀቧሙ ዘይን ለማይቅብ አቧሙ ስራተ መንግዶሙ ለኩሎሙ ለዘበ እንቲ አሆሙ ንስሎን አስተበቁ ሰርሆሙ ከመንተ ሎኒ ወከመ በኩሉ ይሰባህ ከባንተ በፍቁር ወልድከ እግዚእነ ወመድኃኒነ ኢየሱስ ክርስቶስ ዘወጡ ለከ ምስሊያሁ ምስለ ቅዱስ መንፈስ ስብሐት ወመለኮት ወክብሪ ስብሐት ወመለኮት ወክብሪ
ንጻለ ምድር ወያሩ ይተላሚያ ወበነ ተጻብከ እትበቁል ተፈሲሃ ባለ ምድር ዘራ ወማረረ ዘ ስልጣን ወጡ እግዚአብሔር አምላክ ነጸልዮ በእንተ ዝናማት እወ እግዚኦ ተሳለነ ለእግዚኦ ተሳለነ አንድ ነው አዘዞ አሙ ለደመናት ያውረ ዘቀዳሚ ወዘዳሪ መሃራግበርቲከ ወማቲከ ወተመ የጥ ነዳያነ ወም ስኪናነ የራተ ጓለማውታ ስመኩሎሙ አብየ ከይ ጸርሁ ያ ከመፍየፍየ ሁሉ ኦ ይትመሃለሉ ወይስሉ ኪያከ እጋብየ ኩሉ ኩሎሙ ተሳሊ
وأطغي كما يكالو زل سغا وزل منفس زل فسب وتك بواحد والدك زل فس بواتك بواحد والديك اغزينا ومدانينا يسوس كريستوس بنت افر يا مدر بنت افر يا مدر كما افر يا لمدر يا لك ويا اسمر ويقام زين بلا موسى النمس يسيا كله زسقا زين بلا موسى እግዚአብሔር አምላክ ነው ጸለዩ እንተ ፍርያም ድር እዋ እግዚኦ ተሳለነ ከማሁ እስማንተ ዘታሰር ሳይረ ለንስሳ ወአመልማለ ለቅንየ ለቅንየ ጓለ ያው እስማይነ ኩሉ ነፍስ የስያፖቻከ አንተ ተወሙ ሲሳይዋሙ በጊዜሁ ተሰፍ የማነከ ወታጠግ ለኩሉ እንስሳን ዘበስራትከ
ለኩሎ እንስሳ ዘበስራትከ በፍቁር ወልድከ በፍቁ ኢየሱስ ክርስቶስ ዘወት ለከ ምስሌው ወምስለ ቅዱስ መንፈስ ብለህ ጨርስ። በእንተ ማያት አፍላግ በእንተ ማያት አፍላግ ከመያይርግ እስከ መስፈርቶ አሙ እስማንተ ዘትገብር ሰናያተ ወታርሁ ክረምተ ወትፍየኑ ዝናማተ ያስተብስ ገጻለ ምድር ወያሩት ለሚያያ ስለ ዘር ያብ ስለ ዘር ወለማረር ዘስሎት አንተ ላይለ ምህረት እግዚአብሔር አምላክነ ጸልዮ በእንተ ማያ ተአፍላግ እወ እግዚኦ ሁሉ ዓለም አቡ አቡ ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ ንስለከ ወነስተበቁ በእንተ ዝናማት በእንተ ማያት አፍላግ ዛፍላግ ማያት ዛፍላግ ማያት አይርግ እስከ መስፈርቶሙ አዘዞ ለደመናት ያውርዱ ዝናም ወምሎሙ ለአፍላግ ማያት በአቅሞሙ ማያ በአቅሞሙ በጊዜ መብትው አሩ ገጻለ ምድር ወምላት ለሚያ አዝክለ ወባረከ አውደ ዓመት ወባረከ
አመት በዘዚያ ከሄሩ ተሳለነ ይዮ ተሳለነ በል እስማንተ ዘተገበ ሰናያተ ወታር ወክረም ተወትብ ያኖ ዝና ማተድ በገጻ ለምን በንተ አትክልት ወጽየያት በንተ አትክልት ወጽየያት ወፍርየያተ ምድር ስመ አንተ መስየስይ ለኩሉ ዘስጋ ወለከ ይዳሉ ስባት ስለ ወልድከ ፍቁርከ ስለ ወልድከ ፍቁርከ ኢየሱስ ክርስቶስ ዘወቱ ለከ ምስሌሁ በል እግዚኦሙ ለአጋዕዝት እግዚኦ ሙ ለአጋዕዝት ወንጉሶሙ ለነገሥት በእንተ መንግሥተ መንግሥተ አገሪትነ መብቀሪተ እግዚአብሔር አገሪትነ ኢትዮጵያ ከመ መንግሥተ ይቀብ በጽድቅ በሰላም መዋዒ በኩሉ ጸብ እግዚአብሔር አምላክነ ጸልዮ በእንተ ሀገር እግዚኦሙ ለአጋዕዝት እግዚኦ ከመ ቀዳሚ በል ለአጋዕዝት ወንጉሶ ሙለ ነገሥት ንስለከ ወናሰ በኳከ በእንተ መንግሥተ አገሪት ነመብቀሪተ እግዚአብሔር አገሪትነ ኢትዮጵያ አገሪትነ ኢትዮጵያ በሰላም ወበጽድቅ ቀባ ከመብንተ ዓይን ወበጽለሉ ደግ ነቢከ ክድና ተሳለነ እግዚኦ ተሳለን አገሪትነ ኢትዮጵያ አግርር ላቲ ጸራ ታይተ ገሪያ ከመብዟ ሰላመ ጸግዋ በኩለየ ወበኩሉ በአውርት ለብዙ መዋዕል ወለጉንዱ የአመታት ወለነዋ ክራማት ለተድላ ወለዳህና ዚያነ ለተድላ ወለዳህና ዚያነ ለተድላ
ወአዚያን ወሰኮ አሚነ ወስካሚነ ዋይማን ወተተናገር ውስቴታ ውስተልባ ተናገር ውስተልባ አብያተ ክርስቲያናቲከ አባ ሰላመ የሃሊሰና የበንቲያነ ወበንተ ሁሉ ህዝብከ ከመንናኒ ሮበነ አሉ በሰላም ወንህያው በፈሪሃ እግዚአብሔር ወባህሩ ንዝረከብ በፍቁር ወልድከ በፍቁር ወልድከ እግዚእነ ወመድኃኒነ ኢየሱስ ክርስቶስ በእንተ ሰላም ለቅድስ አጢን ተበኩለየ ቤተ ክርስቲያን ከመብዙሃ ሰላም ይጸጉ ላይለ ኩሎሙን ወሎቱ አዛው እቱ ወአብየ ሰላም እግዚአብሔር አምላክነ ጸልዮ በእንተ ሰላም እግዚኦ አምላክ ሁሉ ዘይነግድ ለሁሉ ዓለም አቡሁ አቡሁ ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ ንስለከ ወናስተበቁ አከበንተ ሰላም ንጉሰ ሰላም ሰላም ከበነስ መኩሎ ባብከነ አጥረየነ እግዚአብሔር ወእስየነ እስመዘ እንበልየከ ባይድ አልወዘነ አምር ስመከ ቅዱሰ ንሰሚ ወንጽየው አንተ ዘን ሰማያት አንተ ዘንዘ
ሰላመከ ፈኑ ሰላመ ከፈኑ ሳልባቢነ ለኩልነ ተሳለነ እግዚኦ ተሳለነ ወንብረተነኒ በዝ ዓለም በሰላም ጸግወነ ለንጉሠ ዛቲ ምድር ሰላመ የሃሊ በ ዲያነ ወበእንተ ኩሉ ህዝብ ከመኳነ እንተኒ ወአሕዛብ አጓረነ ባትን ወፀአተነ በሰላም ቀብከመ በዳህና ወበረብት ህይወተን ዘናዩ በኩሉ አምልኮ ሰናይ በበሪያ እግዚአብሔር ወበሂሮ ስትረ ከብ በዋህድ ወልድከ ኢየሱስ ክርስቶስ ወጡ ለከ ምስሌሁ ወምስለ ቅዱስ መንፈስ ስብሐት ይቅርታ ወመለኮት ወክብር ስብሐት ወመለኮት ወክብር የዝየኒ ወዘልበኒ ناستبقوا ذا ساعتات ኢየሱስ ክርስቶስ እንዘነ አቁጦ እንዘነ አቁጦ በኩሉ አባውስታ ኩሉ
ስመ ከደነ ረዳነ ሶቀነ ዋልፃነ እስከ ዛቲ ሰዓት ንስር ወላስተበቁ ከመተ ትኒበ ኩሎ ሰላም ወጤና ይረስየነ ዘለምህረት ዘለ
ويناء كما كل داوية وكل همامة يا سسد من يهوام من فسد داوية سير وهيوتايا أبوام لدى كل فاوسي ስልጣን ቦቱ እግዚአብሔር አምላክ ነጸልዮ እንተዱያ እግዚአብሔር ዘኩሎ ተዝ ንስለኮን አስተበቋከ ንስለኮን አስተበቋከ ለዱያናው ለዱያን አው ህይወተ ሎሙ ጸጉ منفس داوية سعر كل داوية وكل همامة لا اليوى مؤاله هطون يركبنا سعيلك اكزيون بالكلنا ወሰ ነፍስ ወመፈወሰ ስጋ አዋጽሃ አንተ ለኩሉ ዘስጋ ዋጽሁ አንተ ለኩሉ ዘስጋ ወለለማ በመናፍስ ረኮሳን የስያሩ አግዝ ለኩሉ ነፍስ من دبت وتوقت حافظايت وغرفت كل دوية سدد مزند بيت يتياوك قدس ووروك سمك ولا له القوان نفساتين إنك داوية فهوصاك اسم مدهني تسقو بعد ولدك بل وكايبا نعتبقوا زا كل وائز اكذي عذيار قابل اكذي
ወልድነ ኢየሱስ ክርስቶስ በእንተለይ ነግዷዊነ ወንታይ እላለው እንግዱ ማይ በባህር ማይ በባህር ወማይ በአብላግ ወማይ በቀራያ ወማይ በፍኖት በዘኮነ እንግዳ ይጋብሮ ከማኩሎ ያብፅ ውስተ መርሶ መድ እን ዘኩሎ ይእዝ እግዚአብሔር አምላክነ ጸልዮ እንተ እለይ ነግዱ እግዚአብሔር ዘኩሎ ትእዝን ስለከና ዘበኳከ ንስለከ ወናስተበኳከ ለነ ገድዋዊነ ለለነ ገድዋዊነ ወበእንታይ ላለው ይንግዱ ለነይዳርት ወረ ምስሊሆሙ ከዊነ ፍቅድ ከዊነ ፍቅድ ከዊነ ፍቅድ እጡነ ይርከበነ ሳህልከ እግዚኦን ህበልኩል ነ እግዚኦ ዘመድን መርሶ አቢለሰዋሙ በፍስሐ ወበሐሴት ዘይትየስሑ ወያስተፍየስሑ በእንተ ዝናማት በእንተ ዝናማት ከመ ዝናም ወይፈኑ ተበይት ፈቀ መካን ዘኩሎ ይእዝ እግዚአብሔር አምላክነ ጸልዮ እንተ ዝናማት እግዚአብሔር ዘኩሎ ትእዝን ስለከ ወናስተበኳከ ንስለከ ወናስተበኳከ ዝናማት ከፈኑ ዝናማት ከፈኑ ውስታበይት ፈቀድ መካን አስተ ስገጻለ ምድር ዋሩት ለሚያ አብፅ ለዘር አብፅ ለዘር ወለማረር ዘማበሂሩትከ እጡነ ይርከበነ ሳህልከ እግዚኦን ይባርኩል ነ እግዚኦ ተሳህልን በእንተ ነዳያ ንዝብከ ወበእንተ ኩሎሙ
ለይሲያባውከ ግበር ምስሊያነ በከመ ምሕረትከ ወሲያሲ ልበነ ወሲያሲ ልበነ ወሲያሲ ልበነ በመለኮተ ትምህርት ወበለቦ ዘማቤት ባዶ ወልድ ከባዶ ወልድ ቃል ዘወቱ ለከ ምስሊያሁ ምስለ ቅዱስ መንፈስ ስብሃ በእንተ ፍሬ ምድር ከመ ፍሬ ያለ ምድር ያለ ወያስምር ያብጽለ ዘር ወለማህረር ወለጸጋይ ጽጉ እግዚአብሔር አምላክነ ጸልዮ እንተ ፍሬ ምድር እግዚአብሔር ዘኩሎ ትዝን ስለከ ወናሰበኩከ ፍሬ ለምድር አልዋስምር አብጽለ ዘር ወለማህረር ዘማበሄሮትከ ሳይልከ እግዚኦን ንበል ኩልነ እግዚኦ ተሳለን አድን በእንተ ነዳያን ህዝብከ ወበእንተ ኩሎም እለ ይእዜው ቅዱሰ ወቡሩከ ስመከ ባዶ ወልድ ከበል በእንተ ማያተ አፍላግ በእንተ ማያተ አፍላግ ከመያይርግ እስከ መዝበርቶሙ ያተ ስገጻል ምድር ወያሩት ለምያ ያብጽለ ዘር ወለማህረር ዘብዑ ለጸጋ ጎ እግዚአብሔር አምላክ ነጸልዮ እንተ ማያተ አፍላግ እግዚአብሔር አብያተ ክርስቲያናቲ ሰላም
ወበእንቲአነ ወበእንተ ኩሉ ሕዝብከ ከመንናኒ ሮበነ አሉ በሰላም ወንህያው በፈሪሃ እግዚአብሔር ወባሂሩን ዝረከብ በፍቁር ወልድከ በፍቁር ወልድከ እግዚእነ ወመድኃኒነ ኢየሱስ ክርስቶስ በእንተ ሰላም ለቅድስ ጢን ተበኩለየ ቤተ ክርስቲያን ከመብዙሃ ሰላመ ይጸጉ ላይለ ኩሉ አሙን ወሎት ወአዛው ሰላም እግዚአብሔር አምላክነ ጸልዮ በእንተ ሰላም እዋ እግዚኦ በእንተ ሰላም ንጉሠ ሰላም ሰላም ከበነ እስመ ኩሉ ወሀብከነ አጥረየነ እግዚአብሔር ወእስየነ እስመ ዘ እንበልየቀ ባይድ አልወዘን አምር ስመከ ቅዱሰ ንሰሚ ወንጽየው አንተ ዘም ሰማያት አንተ سلامك فن سلامك فن سلوى بنا لكلنا تسألنا ባዝ ዓለም በሰላም ጸግወነ ለንጉሠ ዛቲ ምድር ሰላም የሃሊ በእንቲአነ ወበእንተ ኩሉ ሕዝብ ከመ ኳነንተኒ ወአሕዛብ አጓረነ ባትን በሰላም ቀብከመ በዳህና ወበረብት ሕይወተን ዘናዩ
ኩሉ አምልኮ ሰናይ በበሪያ እግዚአብሔር ወበሂሩ ንትረ ከብ በዋህድ ወልድከ በዋህድ ወልድከ እግዚእነ ወመድኃኒነ ኢየሱስ ክርስቶስ ወጡ ለከ ምስሌሁ ወምስለ ቅዱስ መንፈስ ስብሐት ይቅርታ ወመለኮት ወክብር ስብሐት ወመለኮት ወክብር የዚያኒ ወዘልፈኒ ወለ ناستبقوا ذا ساعتات ኢየሱስ ክርስቶስ እንዘነ አቁጦ እንዘነ አቁጦ በኩሉ አባውስተ ኩሉ እስመ ከደነ ነረዳነ ሶቀነ ዋብፃነ እስከ ዛቲ ሰዓት ንስር ወላስተበቁ ከመተረፈ ሌሊ ትኒበ ሁሎ ሰላም ወጤና ይረስ የነ ዘለምህረት ዘለምህረት ስልጣን ወጡ እግዚአብሔር
እግዚአብሔር አምላክን ከመ
كل داوية وكل همامة. يا سسد من يهوام من فسد أو يسير وهيوتي أبوام. لدى كل فوسي سلطان بوته اغزيابير عملاك نصليه انت دويا اغزيابير كنا سبق وكا نسيرك ونا سبق وكا لدو يا ناو لدو يا ناو هيواتر ومسقو من فاس داوية سعر كلها داوية وكلها مامة لا اليوى مؤهله فطون يركب الناس عيلك اكزيون بار كلنا مفوس نفس ومفوس سقا واسيها أنت لكل ذا سقا واسيه أنت لكل ذا سقا ولا ما بمنا بسرق ساني السيار وعقز لكل نفس من دبت وتوقت حافظ حيت وغرفت كل دوية سدد مزند بيات وامل إذ يهوى وقدس وغروك سمك ولله القنى ساتين إلك داوية فهوسك فصوم مدهني تسقو بعد ولد كبد وكايبا عسبق ذا كل عيز اكذي عذيار قابل اكذي ومدانين يسوس كريستوس من تلي نقرواوينا وانتهي لعله ينقد امه ببعر امه ببعر وامه بابلاق وامه بقرايا وامه بفنوات بزاقنا انقدي قبرو كما كله يابس واستمر صامد انزا كله يئز اكزيه عبير عملاك نصليه
በእንተ እለ ይነግዱ እግዚአብሔር ዘኩሎ ትዝን ስለከና ዘኳከ ንስለከ ወናስተበኳከ ለነገዱ አዊነ ለለነ ገዱ አዊነ ወበእንተ ይላለው ይንገዱ ለነይዳር ትወረ ምስሊየዋሙ ከዊነ ፍቅድ ከዊነ ፍቅድ ከዊነ ፍቅድ እጡነ ይርከበነ ሳህልከ እግዚኦን ህበልኩል ነ እግዚኦ ዘመድን መርሶ አቢደ ሰዋሙ በፍስሐ ወበሐሴት ዘይትየስሑ ወያስተፍየስሑ በእንተ ዝናማት በእንተ ዝናማት ከመ ዝናሞ ይፈኑ ተአበ ይትፈቀ መካን ዘኩሎ ይእዝ እግዚአብሔር አምላክን ጸልዮ እንተ ዝናማት እግዚአብሔር ዘኩሎ ትዝን ስለከ ወናስተበኳከ ንስለከ ወናስተበኳከ ዝናማት ይከፈኑ ዝናማት ይከፈኑ ውስታበ ይትፈቀድ መካን አስተ ስገጻለ ምድር ዋሩት ለሚያ አብጽ ለዘር አብጽ ለዘር ወለማረር ዘማበሂሩትከ እጡነ ይርከበነ ሳህልከ እግዚኦን ህበልኩል ነ እግዚኦ ተሳህልን በእንተ ነዳያ ንዝከ ወበእንተ ኩሎም ለይሴፈው ከግበር ምስሊየነ በከመ ምሕረትከ ወሴሲልበነ ዘማቤት ባዶ ወልድ ከባዶ ወልድ ዘወጡ ለከ ምስሊሁ ምስለ ቅዱስ መንፈስ ስባ
ወለኒ ወለ በእንተ ፍሬ ምድር ከመ ፍሬ ያለ ምድር ያለ ወያስምር ያብጽለ ዘር ወለማህረር ወለጸጋይ ጽጉ እግዚአብሔር አምላክነ ጸልዮ እንተ ፍሬ ምድር እግዚአብሔር ዘኩሎ ትዝን ስለከውን አሰበኳከ ፍሬ ያለ ምድር አልዋስምር አብጽለ ዘር ወለማህረር ዘማበሄሮትከ በእንተ ማያተ አፍላግ ከመያይርግ እስከ መዝበርቶሙ ያተ ስገጻል ምድር ወያሩት ለምያያብጽለ ዘር ወለማህረር ዘብዑ ለጸጋ ጎ እግዚአብሔር አምላክ ነጸልዮ እንተ ማያተ አፍላግ እግዚአብሔር